إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدًا عبده وحبيبه ورسوله صلى الله عليه وسلم وعلى آله وصحبه ومن اتبع سنته واقتفى أثره إلى يوم الدين. وبعد، زخبركم أحوات زخبركم أحد كلكم سمعتنا، السلام عليكم ورحمة الله وبركاته. ناي لومي سموناوي درسنا أب حديث الأربعين إن شاء الله حديث مبل عسر تخلطي كخوني إذا حديث زي يبل عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم من حسن إسلام المرء تركه ما لا يعنيه من حسن إسلام المرء تركه ما لا يعنيه. እዚ ሓዲث እዚ ብጣዕሚ ሓፂር ሓዲث እዩ፣ ግን ዓብ ትርጉም ዝሓዘለ ሓዲث ይኸውን። ብዝያዳ ኣብቲ ጉዳይ ናይ ስነ ስርዓት ናይ ኣደብ ማለት እዩ ስነ ስርዓት እስልምና፣ እዚ ሓዲث እዚ ሓደ ካፍቶም ኣርባዕተ ቀንድታት ሓዲث እዮም ይብል محمد بن أبي زيد إمام المالكية في زمانه، حال خفتم عبيت علماء مذهب ناي إمام مالك زخطر زنبور يبل جماع أدب الخير وأزمته تتفرع من أربعة أحاديث. ناي سناي سنة سرعات ناي أدب زأخاخبوا أحاديث ዝኣኻኽቡ ኩሉ ሰናዮ ካብ ኣርባዕተ ኣሓዲث ይውሕዝ ኣው ከዓ ካብ ኣርባዕተ ኣሓዲث ጨንፈራቱ ይሰድድ ይብል። እዘን ኣርባዕተ ኣሓዲث እዚ ሓደ ሎም መዓልቲ እንወስዶ ዘለና ምን ሕስን እስላም ልመርኢ ተርኩሁ ማ ላ ያዕኒ፣ ካልኣይ ሓዲث ድማ ቀውሉ ነቢ صለى الله عለه ወሰለም من كان يؤمن بالله واليوم الآخر فليقل خيرا أو ليصمت. إذن قال أي حديث مالتي خفتم كنتات حديث بزعبة ناي من تاي ناي أدب ناي سنة سرعة زقصهم حديث، لأن النبي صلى الله عليه وسلم قال من كان يؤمن بالله واليوم الآخر فليقل خيرا أو ليصمت. بحكي بألهن بمعالتي مطاتن معت يوم القيامة زأمن فليقل خيرا وي سناي زربا يزارب ويون سقط ولا له أو ليصمت. ثالثاي إذا قال أي لنا ثالثاي دماني وصية النبي صلى الله عليه وسلم لبوا نبينا محمد صلى الله عليه وسلم نمنة حالة لبوا زحاتته يا أوصيني يا رسول الله لبوا زحاتته النبي صلى الله عليه وسلم حنتي وصية بهم حتى صار وصية كابكلت قالات طراي سخاء. قول النبي صلى الله عليه وسلم لا تغضب، قوله صلى الله عليه وسلم لا تغضب أي تحرق التبل وصيحه بهم مالتي مخنياته حرقان انت رأى حارسه كاب حرقان انت رأى رحقه كل جزء لنفسه ملكا يخالي مخنياته انت رأى بحرقان مدرخ حرقان بتحكى مبزحته جزء اتتبلو زربان اتتقبرو سرحات من الباش መገዱ ዘይሓዘ ስርዓቱ ዘይሓዘ ክኸውን ስለ ዝኽእል ኣብ ሕርቃን ኣብ ነድሪ
እንከለኻ ኩሉ ግዜ ትጋጊእ ካብ ብዝሒ ስለ ትኽእል እነቢ صለ ላه ለ ወሰለም ነዚ ሰብ እዚ ላ ተቕደብ ኢሎም ሓቢሮሞ ማለት እዩ። እዚ ንገዛእ ርእሱ ሓደ ዓብ ስርዓት ማለት እዩ። እንተ ደኣ ሕርቃን ርሕቑካ ኩሉ ግዜ ኣብ ፅቡቕ መንገዲ ኣለኻ ማለት እዩ። ከምኡ ውን ሓዲث النبي صلى الله عليه وسلم ترابعي المؤمن يحب لأخيه ما يحب لنفسه ويون النبي صلى الله عليه وسلم يبل لا يؤمن أحدكم حتى يحب لأخيه ما يحب لنفسه إذ إن شاء الله أبزمل درسي بزيادة خنتنتنعنا جن انت عزر إيرنا زلو حجي إذ حديث لو معات نوصل لنا من حسن إسلام المرء تركه ما لا يعنيه من الزوم سلسة أحاديث استقصنا يوم እንታይ እዮም ፈለግ ናይ ስነ ስርዓት ፈለግ ናይ ኣደብ ናይ እስልምና ኣደብ ኮይኖም ይርከቡ ማለት እዩ። ብሕፅር ዝበለ ኣገላልፀ ዚ ሓዲስ እዚ እንታይ እዩ ዝብል ዘሎ? ምን ሕስኒ እስላም ልመርእ ተርኩሁ ማ ላ ያዕኒ፣ ካብቲ ሰናይ እስልምና ናይ ሓደ ወዲ ሰብሲ ነቲ ንዕኡ ዘይግድሶ ነገር፣ ንዕኡ ዘይትንክፎ ነገር፣ ንዕኡ ዘይርእዮ ነገር ክገድፍ እንከሎ ካብኡ ክረሕቕ እንከሎ እዚ እዩ እቲ ሕስን እስላም ዝበሃል ማለት እስልምንኡ ሰናይ መንገዲ ዝሓዘ ቅኑዕ መንገዲ ዝሓዘ እዩ ዝብል ዘሎ ማለት እዩ። እዘን ካብቲ ነገራት ንእስልምናኻ ዘፀብቐልካ ንስብናኻ ሰናይ ዝገብረልካ እንታይ እዩ? ንዓኻ ዘይግድሰካ ነገር ካብኡ ክትርሕቕ እንከለኻ ብኡ ከይትግደስ እንከለኻ እዚ እዩ ትግቡእ ንዓኻ ዝትንክፍ እተ ኮይኑ ንዓኻ ዘገድስ እተ ኮይኑ ትግደሰሉ። እንተ ደኣ ግን ንዓኻ ውን ሓንቲ ዘይ ምልከት ክኸውን እንከሎ ላ ኣብ ዲንካ ላ ኣብ ዱንያኻ እዚ ሕጂ ብኡ ኢድካ ክንጠልቂ ኣቲኻ ብኡ ክትማጎት ብኡ ክትዛረብ ንዑ ንክትገብር እዚ ካብቲ ሰናይ ኣደብ ካብቲ ሰናይ ስነ ስርዓት ኣይኮነን። ፍሊዛሊክ እዚ ሓዲስ እዚ እንታይ እዩ ዝርእየና ዘሎ? እቲ ሓደ ሰብ እቲ እስልምና ንገዛእ ርእሱ ኣሎ ነገራት ኣደባት ዘፀባብቆን ዘመላኽዖን መልክዕ ዝውስኸሉን ማለት እዩ። ስለዚ ካብቲ ነዚ ጉዳይ እዚ ዘፀባብቐልካ ነቲ እስልምናኻ ዘመላኽዓልካ እንታይ እዩ? ኣብዘይ ግድሰካ ጣልቃ ምስ ዘይተኣቱ እዚ እቲ ቀንዲ ነጥቢ ይኸውን ማለት እዩ። ነዚ ዝመስል ኣሓዲት እውን ጥራይ ዘይኮነን ነዚ ዝመስሉ ኣሓዲስ እውን እነቢ ስለ ላሁ ለ ወሰለም ጠቒሶም ነይሮም ማለት እዩ። ሓደ ካብቲ ኣሓዲት የቁል እነቢ ስ ሰለም إذ ኣሕሰነ ኣሓድኩም እስላመሁ ካነ ለሁ ብኩል ሓሰነት ያዕመሉሃ ዓሽሩ ሓሰናት إላ 700 ضዕፍ ወኢذ ዓሚለ ብሰይአ كانت السيئة بمثلها إذن زو انتائي ناب انتائي التبابع مالاتي حال سبت سلمون أخل قزي ملوك خون. يقول النبي صلى الله عليه وسلم إذا أحسن أحدكم إسلامه انت دعا تسلمون تقدس له أتصبابي قوة خي قدلون كي بلاشون كل قزي انت دعا تقدس كوينو الله سبحانه وتعالى نسب زون تي حسنات زي سناي تكبارات زقبرو تصبق تكبار زقبرو الله سبحانه وتعالى ኣብ ክንዲ እታ ኣጅርናታ እታ ሞሳናታ እታ ካሕሰኣ ሓንቲ ትኸውን ንዓሰርተ ዕፅፊ ካብኡ ንላዕሊ እውን ኣላ ስብሓን ወተዓላ ክሳዕ 700 ዕፅፊ እውን ኣላ ስብሓን ወተዓላ ይገብረሉ እዩ። እንተ ደኣ ጌጋ ገይሩ፣ እንተ ደኣ ዘንቢ ገይሩ፣ እንተ ደኣ ገበን ፈፂሙ ግን እዛ ገበን እዚኣ ሓንቲ እያ ትቑፅር ኢሎም እነቢ ስለ ላሁ ዓለ ወሰለም ጠቒሶም ማለት እዩ። እዚ ማ ካብቲ ራሕመትላሂ እዩ። እንታይ ማለት እዩ እሕሳን እስላም? እስልምናኻ ሰናይ ክትገብሮን ከለኻ መርተባ ናይ እሕሳን ወይ ከዓ ኣብዚ ሓዲስ ተጠቂሱ ዘሎ ሕስን እስላም ዝበሃል ሲ እንታይ እዩ? ዑለማ ገሊኦም እንታይ ይብሉ? እሕሳን እስላም ሁወ አልእትያኑ ብልዋጅባት ወልእንትሃ ዓን ልሙሐረማት ማለት ዋጅባትካ ግዴታት ብኣላ ስብሓን ወተዓላ ተኣዘዘ ነቢና ሙሓመድ ስ ሰለም ተኣዘዘ ከምኡ ሸርዒ ተኣዘዘ ማለት እዩ። ንዕኡ ክትፍፅም ከለኻ ካብቲ ሓራም ዘብኡ ድማ ካብቲ ገበን ካብቲ ጌጋ እንተ ደኣ ካብኡ ርሕዕካ እዚ ንገዛ ርእሱ ምን እልእሕሳን እዩ ይብሉ። እዚኣ መርተባ እዚኣ ድማ ከምቲ ኣብ ቁርኣን ተጠቕሰ መርተበት ልሙቕተስድ ይበሃል።
يقول الله سبحانه وتعالى ثم أورثنا الكتاب الذين اصطفينا من عبادنا فمنهم ظالم لنفسه ومنهم مقتصد ومنهم سابق بالخيرات بإذن الله ذلك هو الفضل الكبير. إذن تمقتصد بهال تظالم نفسه طبعا نفسه عمزة إذا الزنب تازفة مخون كله مقتصد دماني تي واجبات الله سبحانه وتعالى تمتغصنا يو قديتها تتنعوه زفتمن محتي حرام زبقو كابو زرع حقي قال قال خافتي سنان نوافل زبال لما قال قال زقبب قال قال خا شل الزبال قوم كله زي مقتصد يخوه تصادق بالخيرات قل نت واجبات فتصمو نت محرمات انتينو نت سناتاتهم كله زمالك خونه كله زي حجي كافتهم سابقين بالخيرات يخون مالتي. قال علماء دما يبنوا الإحسان زي حسن إسلام زبهال قل مرتبه مرتبة لا العلز مرتبة يزبر له السخاء أن يكون في مرتبة الإحسان بمعنى كمتي أب حديث جبريل تتغسي النبي صلى الله عليه وسلم أب منقو نبينا محمد صلى الله عليه وسلم أب منقو سيدنا جبريل تخير زربانيرو أبو جبريل النبي صلى الله عليه وسلم يحتوهم فأخبرني عن الإحسان مسبلهم النبي صلى الله عليه وسلم قال أن تعبد الله كأنك تراه فإن لم تكن تراه فإنه يراك. إذن أتي اسلم النوء الصرين اسلم النوء سناي مرتبة سناي درجة زبصحي إذ سبزيو إذ مرتبنا إحسان زبصحين الله سبحانه وتعالى لك كم أبكد معين زولو غيرو كم زريعو غيرو أملخوت كيف تصمم كله إذ تزعابي تزلع على درجة خول إذ يخافي إحسان ناي إسلام النازل بهال يبلو علماء. فإذن والدسد نتسلم أنه يخو قدسه للو كافتي ملكت ناي سناي إسلام النخاف سناي مدرخ كمزلو تفلت أنت الآخرين أب كان عنا أب مقد حكي خمزلها تفلت أنت الآخرين إذا حاليس زي تتكبروا لي تكبروا تريعوا لك እቲ ንዓኻ ዘይርአ ጉዳያት ቃላት ተግባራት ርክባት ኩሉ ክትገድፎም ከለኻ ካብኡ ክትርሕቕን ከለኻ ጥራይ ነቲ ንዓኻ ዘገድስ ንዓኻ ዝጠቅም ንዓኻ ዝኸውን ጥቕሚ ዘለዎ ረብሓ ዘለዎ ናብኡ ጥራይ ክትውጃህን ከለኻ ንዑኡ ክትፈፅም ከለኻ እዚ እቲ ዓብ ምልክት ናይ ምንታይ እዩ እትስልምናኻ ኣብ ሰናይ መድረኽ ከም ዘሎ እዚ ሓዲስ እዚ የረዳአና ማለት እዩ። من حسن إسلام المرء تركه ما لا يعنيه طبعا كزاربوا قالوا علماء ذا يعنيه سروان قالوا مالت يقدس لك مالتي نعاخا زرعي قداي مالتي سلزي أتي نعاخا زرعي قداي كل جزي تقدس له كل خد قدس له أد لا يخون مخنياته إذا حديث إذا حجي انت رأى أتي تردو ناتو أون قمت إلا خردو انت رأى أخوينا انت إذا بنزله. من حسن إسلام المرء تركه ما لا يعنيه إذي تقدت ترقم زبنا مالت إيو أتي ناي ترد أخاب ترد أن وسط دماني نزي حديث زخر الدات الآخرين من الباش نبل من حسن إسلام المرء فعله ما يعنيه كمون كافتي سناي سلمنا ودسة بزقبرون أتي نعاخا زرئيك كا قداي أتي نعاخا زقدس قداي نعوه خطفت سمن كاللخاون إذي أب سناي مدرخنا يسلمنا أبو تقراري بكاللخا مالت إيو أبو በፅሕካ ኣለኻ እንታይ እዩ ንወዲ ሰብ ዘገድሶ እውን ኢልካ ምናልባሽ ተሓት እትኸውን ብዙሕ ነገራት ኣሎ ዘገድሰካ ከም መጠን ኣስላማይ ኮንካ ብኣላ ስብሓን ወተዓላ ተኣምን ኮንካ። ስለዚ እንታይ እዩ ትንዓይ ዘገድስ ኢልካ እውን ተሓት እትኸውን። ስለዚ እቲ ንዓኻ ዘገድስ ብምንታይ ኢኻ ትመዝኖ መምዘኒኡ እንታይ እዩ ብሽርዖ ክትመዝኖ ኣለካ ማለት እዚ ጉዳይ እዚ ናትካ ብውንታኻን ብስምዒትካን ዝፅረስ ኣይኮነን እንታይ ደኣ ሚዛኑ ሽርዖ ክኸውን ኣለዎ ናይ ነፍስኻ ድልየትን ናይ ነፍስኻ ሻህዋን ክኸውን የብሉን። ምክንያቱ እቲ ቅኑዕን እቲ ኣድላይን እቲ ዘየድልን ኩሉ ግዜ እቲ ሽርዕና ትስምናና ኩሉ ወሲንዎ እዩ። ስለዚ ካብቲ ንዓኻ ዝጠቅም እንብሎ ኣብ ኣዱንያኻ ኮይኑ
ኣብ ኣኼራኻ ጥቕሚ ዘለዎ። ስለዚ ኣስላማይ ንኣብነት ብስነ ፍልጠት ናይ ቁርኣን ንኽምሃር፣ ዲኑ ንኽፈልጥ፣ ሱና ነቢ ንኽፈልጥ በዚ እንተ ደኣ ተገዲሱ እንተ ደኣ ኣቃሊቡሉ እዚ እቲ ሰናይ ተግባር ይኸውን እስልምንኡ ናብ ሰናይ ኣሎ ማለት እዩ። ንዕልሚ ተበገሰ ስለ ዝኾነ እንተ ደኣ ነዚ ገዲፉ ድማ ነቲ ዕልሚ ናይ ሽርዒ እንተ ደኣ ዝገድፍ ኮይኑ ብቁርኣን ዘይግደስ ብሱና ነቢ ዘይግደስ እንተ ደኣ ኮይኑ እዚ ሰብ እዚ እውን ገና ጉደት ኣለዎ ማለት እዩ። ስለዚ ከምዚ ዝኣመሰለ ተግባራት ኣላ ስብሓን ወተዓላ ዝፈትዎ ኣብ ጉዳይ ሃይማኖትካ ዲንካ ማለት እዩ፣ ኣብ ጉዳይ መዓልታዊ ስራሕካ ኣብ ኣዱንያኻ እዚ ኩሉ ሕጂ ንዓኻ ዘርኢ ንዓኻ ዝጠቅም ትሰርሕ ማለት እዩ። ስቕልካ ዘረባኻን ተግባርካን ኣብ ዘይጠቅም ክጠፍእ የብሉን ሰዓታትካን ግዜያትካን ኣብ ረብሓ ዘይብሉ ስራሓትን ኣብ ረብሓ ዘይብሉ ዘረባን ኣብኡ ክጠፍእ የብሉን ፈፂምካ ካብዚ ነገራት እዚ ክትረሐቕ ኣለካ ማለት እዩ። ምክንያቱ እንተ ደኣ ሓደ ሰብ ኩሉ ግዜ ኣብ ዘድልዮን ኣብ ዘየድልዮን እንተ ደኣ ዝኣቱ ኮይኑ እዚ እንታይ እዩ ናብ ጌጋ ንኽትወድቕ እቲ ዕድል ይበዝሕ ኣሎ ማለት እዩ። ናብ ጌጋ ንኽትወድቕ ኣብ ሓራም ንኽትወድቕ እንታይ ክትገብር ዘለካ ማለት እዩ ዕድል ይበዝሕ ኣሎ። ነዚ ንኽትዓፁ ነዚ እውን ነዚ ጋበዝ እውን ንኽትዓፁ እንታይ ክትገብር ኣለካ ዘየድሊ ነገር ኩሉ ግዜ ግልፅ ክትብሎ ይብልካን ካብኡ ክትርሕቕ ኣለካ። መብዝሕቲ ግዜ ዑለማ ብዛዕባ እዚ ጉዳይ እዚ እውን ክዛረቡ ከለዉ ኣበይ ናይ ጉዳይ ተኩሩ ኣብ ዘረባን ኣብ ምስማዕን ኣብ ምዝራብን ኣብ ምስማዕን መብዝሕቲ ግዜ ሰብ ኣብዚ ዘጠፍእ ግዜኡ ኣብዚ ጉዳይ እዚ ይጋገ ይብሉ። والله سبحانه وتعالى ما يلفظ من قول إلا لديه رقيب عتيد إلنا ملت زخن يخن قال كبود سب زوطس الله سبحانه وتعالى الزربازي كم زتصحف أبزأ آيازئ حبيرنا يو ما يلفظ من قول إلا لديه رقيب عتيد كل قال كم الحاسك زوطس መላእካ ዝፅሕፍዎ እዮም። ምናልባሽ ገለገለ ሰባት ስቑዮም ድላ ዮም ዝዛረቡ ዝዘረባ እዚ ፅማሕ ንግሆ ኣብ ቅድሚ ኣላ ስብሓን ወተዓላ ሒሳብ ከም ዘለዎ ይርስዑ። ምናልባሽ እውን ኣየቃለቡን ጥራይ ኣላ ስብሓን ወተዓላ ክሓስብ እና እንተ ደኣ ኮይኑ ብተግባራትና እዩ ጥራይ ፅብጻብ ዘቕርበልናን ሒሳብ ዘቕርበልናን ዳኣ እምበር ዘረባና ምናልባሽ ኣላ ስብሓን ወተዓላ ዋዛ ስለ ዝኾነ ናይ ስሓቕ ናይ ዕላል ስለ ዝኾነ ኣላ ስብሓን ወተዓላ ኣይሓስበናን እዩ ኢሎም ምናልባሽ እውን ይጋገዩ ይኾኑ። ንገዛ ርእሱ ሙዓዝ እብኒ ጀበል ረድየላሁ ዓንሁ ሓደ ካብቶም ኣስሓብ ነቢ ስለ ላሁ ዓለይሂ ወሰለም እዩ። ነቢ ስለ ላሁ ዓለይሂ ወሰለም ሓደ ግዜ ሓቲትዎም ካብዚ ጉዳይ እዚ ካብ መልሓስ ካብ ዘረባን ካብ ከምቲ ብዓድና ዝብልዎ ካብ እግሪ መልሓስ ትዕንቀፍ ዝብልዎ ካብ ጌጋ ናይ መልሓስ ተጠንቀቑ ኢሎም ነቢ ስለ ላሁ ዓለይሂ ወሰለም ምስ ሓበሩ እንታይ ይብል ሙዓዝ ንነቢ صለ ላه ለ ሰለም ያ ነብይ ላህ ወኢና ለሙኣኸذን ብማ ነተከለሙ ብሂ ፈቃል ኣይ ነቢ صለ ላه ለ ሰለም ثኪለትካ እሙክ ኣያ ሙዓዝ ثኪለትካ እሙክ ወሃል ዩከቡ ናስ ኣው ሃል የኩቡ ናስ ፊ ናር ዓላى ውጁህህም ኣው ቃል ዓላى መናኽርህም ኢላ ሓصኢዱ ኣልሲነትህም። ሙዓዝ እብኒ ጀበል ነቢ ስለ ላሁ ዓለይሂ ወሰለም ሓይቶሞ ያ ረሱላ ላህ ንሕና በቲ ንብሎ በቲ ብቓልና ንዛረቦ ዶ ኣላህ ስብሓን ወተዓላ ትሓተና ድዩ ክንሕተ ዲና ፅባሕ ንግሆ ይሕትተና ድዩ ኣብ ቅድሚ ኣላህ ስብሓን ወተዓላ ይወንጀለና ድዩ ኢሉ ሙዓዝ እብኒ ጀበል ምስ ሓተተ ነቢ ስለ ላሁ ዓለይሂ ወሰለም እንታይ ኢሎም መለሱ ተኪለትካ እሙካ ያ ሙዓዝ ጠብዓ ኣብቲ ቋንቋ ዓረብ ከምዚ ኢልካ ኣዲኻ ትስኣንካ ማለት እዩ። ግን ኣብቲ ዘረባ ክመፅእ እንከሎ እቲ ቃዕ ቀጥታ ትርጉሙ ኣይኮነን ቲ ዝድለ ላኪን እዚ ሚንባብ ኣብቲ መቃመሚ ናይ ዘረባ ኣብቲ ቋንቋ ዓረብ ዝጥቀሙሉ እዮም ነይሮም ማለት እዩ። ፈየቁል ነብሲ ወሃል የኩቡ ናስ ፊ ናር ዓላ ውጁህህም ፊ ርዋያ ኣው ቃል ዓላ መናኽርህም ኢላ ሓሳኢዱ ኣስነትህም ደቂ ሰብ ኣብ እሳተ ጀሃንም
ብገጾም ዝደፍኦም ወይ ከዓ ብፍንጫኦም ዝደፍኦም ኣብ እሳት ጀሃነብ እንታይ ድዩ? ሓሰዋኢድ ኣልሲነትም ዘይኮነን ማለት ማእቶት ናይ መልሓሶም ዶ ኣይኮነን ኢሎም እነቢ ስለ ላሁ ዓለ ወሰለም ይጠቕሱ ማለት እዩ። እዚ እንታይ እዩ ዝርእየና ዘሎ? ሕጂ መልሓስካ ትዛረቦ ብመልሓስካ ብቓልካ እትብሎ ኣብ ቅድሚ ኣላ ስብሓን ወተዓላ ፅባሕ ንግሆ ክትሕተተሉ ኢኻ፣ ቀሊል ነገር ኣይኮነን። ስለዚ እዚ መልሓስ እዚ ትጋገእ ስለ ዝኽእል፣ ትሓሚ ስለ ዝኽእል፣ ንሰብ ክባእስ ክናቑት ስለ ዝኽእል፣ ብዙሕ ጌጋታት ክፍፅም ስለ ዝኽእል፣ ግዴታ ዝኾነ ይኹን ኣስላማይ መልሓሱ ክሕሉ ኣለዎ። ትዛርብ እንተ ደኣ ኾይኑ ጥቕሚ ዘለዎ ዘረባ ፋይዳ ዘለዎ ቃል ላህ ቃል ረሱል ዕልሚ ዝህብ ንዕልሚ ዝጠቅም ፋይዳ ዘለዎ ክኸውን እከሎ እዚ እዩ። ፋይዳ ዘይብሉ ዘረባ፣ ጥቕሚ ዘይብሉ ዘረባ፣ ረብሓ ዘይብሉ ዘረባ ክኸውን እከሎ ግን ፈፂሙ ካብዚ ዘረባ እዚ ክቁጠብ ኣለዎ። ወላ እቲ ዘረባ ሓድሓደ ግዜ ሙባሕ ክኸውን ዕላ ከተዕልል ፍቀድ እዩ። ግን ሙሉእ ህየትካ ኩሉ ሙሉእ ለይቲ ከተዕልል 3-4 ሰዓት 5 ሰዓት በሎካ ለክዓካ ወሰተካ ክትብል እዚ ንገዛእ ርእሱ ካብቲ ሙባሕ ንገዛ ርእሱ ኣብ ፅንሕልካ ገለብ ሕሜት ክትኣት እቲ ኩሉ ትዛረቦ ዘለካ ክትቆፃፅሮ ስለ ዘይትኽእል ምናልባሽ ካብዚ ዕላል እዚ 4-5 ሰዓት ዝስዕልካ እንታይ እንታይ ኢልካ ገለ ብዙሕ ነገራት ትርስዖ ሃል እቲ ተዛረብካዮ ኩሉ ቕኑዕ ዱ ነይሩ ትሕሱ ሓሶዶ ተዛሪብካ ጌጋዶ ተዛሪብካ እዚ ንገዛ ርእሱ ኣብ ጌጋ ክውድቐካ ስለ ዝኽእል ምእንቲ ሰላመት ነፍስኻ ነፍስኻ ነፃ ንኸተውፅእ ካብ ሕቶ ኣላ ስብሓን ወተዓላ ካብ ፀብጻብ ናይ ፅባሕ ንግሆ ናይ ዮም ቅያማ ንኸተውፅእ ዘረባ እንተውሓትካ ብጣዕሚ ኣድላይ ይኸውን። ንገዛእ ርእሱ እንተ ደኣ ሓደ ሰብ ዘረብኡ ኩሉ ግዜ ፍረ ዘለዎ ዘረባ ክኸውን እከሎ ረብሓን ጥቕሚ ዘለዎ ጥራይ ክኸውን እከሎ እንተዘይኮይኑ ካልእ ሰዓታት ከይተዛረበ ውሑድ ዘረባ ዝዛረብ እተ ደኣ ኮይኑ ኩሉ ግዜ እዚ ሰብ እዚ ንገዛእ ርእሱ ረዚን ይበሃል። ረዚን ሰብ ዘረብኡ ምቁር ዘረብኡ ኩሉ ፍረን ቁም ነገርን ዝመልኦ ኢልካ ሕጂ ተኽብሮ ማለት እዩ። ክብረት ይዓሶ ንገዛእ ርእሱ እዚ እስላማይ እዚ ከምዚ እንተ ደኣ ዓይነት ፀባይ ኣለዎ ኮይኑ ክብረት ይመሎ። ግን እንተ ደኣ ኩሉ ግዜ ብዙሕ ዘረባ ዘለዎ ኮይኑ ንገዛእ ርእሱ ኣንታ ሰብ ክንደይ ብዙሕ ዘረብኡ ኢልካ እውን ትዛረብ ኢኻ ብድሕሪኡ ትሓምዮ ማለት እዩ። ስለዚ ንገዛእ ርእሱ የፍኩሶ እዩ ማለት እዩ የቃልሎ። ስለዚ ክብረት ናይ እስላማይ ምእንቲ ንክትረክብ ክብረትካ ልዑል ንክኸውን ኩሉ ግዜ እንተ ደኣ ጥቕሚ ኣለዎ ኮይኑ ዘረባኻ ተዛረብ ከምቲ ነቢ ስለ ላሁ ለ ወሰለም ዝበልዎም መን ካና ዩእሚኑ ብላህ ወልየውም ልኣክር ፈልየቁል ኸይራን ፈልየቁል ኸይራ ኣው ልየስሙዕ ኸይር ጠብዓ መዳዩ ሰፊሕ እዩ። እዚ ኸይር እዚ ዕልሚ ምሃብ ኮይኑ ሓቂ ምዝራብ ኮይኑ ቁም ነገር ዘለዎ ዘረባ ንሰብ ምጥቃም፣ ንሰብ ምምካር፣ ንሰብ ምልባው ኣምር ብልማዕሩፍ ንሃይ ዓል ሙንከር እናገበርካ ጌጋ እንተዳርእኻ ንጌጋ ክትዕር ከለኻ ፅቡቕ ክትርኢ ከለኻ ድማ እዚ ፅቡቕ ክትብል ከለኻ ጌጋ ክትርኢ ከለኻ እዚ ጌጋ እዩ ረቢ ፎቶን እዩ ክትብል ከለኻ እዚ ኩሉ ሰናይ ኸይር እዩ። ኢዘን እዚ ሓዲስ እዚ እንታይ እዩ ዝርእየና ዘሎ? ኩሉ ግዜ እቲ ኣድላይ ዝኾነ ነገር እንተ ደኣ ኮይኑ እተዎ፣ ተዛረቦ፣ ተገደሰሉ ብቓልካ ኮይኑ ብተግባርካ ኮይኑ ከምቲ ዝተቐስናዮ ጠብዓ ኢልና ሕጂ ብዛዕባ ዘረባን ብዛዕባ ምስማዕን እውን ተዛሪቦም ሓደ ሰብ እውን ምናልባሽ ዘየድልዮ ይሰምዕ ዘየድልዮ ይሰምዕ ላኑ ዛእዝን እዚኣ ካብ ርሑቕ ስለ ትሰምዕ ከምቲ ዘየድሊ ዘረባ ትዛረብ መልሓስ እውን ዛእዝ እውን ሓደሓደ ግዜ ዘየድልያ ዘረባ እውን ምናልባሽ ትእክብ ትኸውን ክልተ ኣዕሩኽ ክልተ ኣሕዋት ሰብኣይን ሰበይትን ክዛረቡ ከለዉ እንታይ ትገብር? እዝንኻ ነው ሰዲድካ እንታይ ይብለዉ እንታይ ኢሎም ከምዚ ኢሎም እናበልካ ሕጂ ትከታተሎም ማለት እዩ። እዘን እዚ ንገዛ ርእሱ ዓብ ጌጋ ኸውን ማለት እዩ። ስለዚ ንዚ ነገር እዚ ንዓኻ ደገድስ ኣይኮነን፣ ንዓኻ ዘርኢ ጉዳይ ኣይኮነን። ሰብኣይ ምስ ሰበይቱ እንሻ ላ ይቋይቑ ህሉ ይዛረቡ ህሉ እማጎቱ ህሉ እዚ እንተ ደኣ ንዓኻ ዘይርኢ እተ ጉዳይ ሲ ንስኻ ስለምንታይ እዝንኻ ሰዲድካ ፅን ትብል ፅባሕ ንግሆ ከምፂ ኢልዎ ከምፂ ኢልኣቶ ኢልካ ኣብቲ ናፍትን ከተላኽዕ ዘረባ ከተባፃፅሕ ዲኻ ደሊኻ ወይ ስካልእ ኣብ ክንዲ ነዚ
ነገር እዝንኻ ትህብ እዝኻ ናብ ካልእ እንተሃብካያ ናብ ንዓኻ ዝጠቅም ዝበለፀ ይኸውን። ስለዚ ሓታ ባዕዱ ሰለፍ ብሉ ነይሮም ይክተቡ ሓታ አኒን ልመሪር ይክተቡ ሓታ አኒን ልመሪር ማለት ሓታ ንገዛ ርእሱ ሕሙም ብቓንዛ ሽግር ናይ ቓንዛ ኣይ ክብል እንከሎ እዚኣ ንገዛ ርእስያ ቲመላእካ ትፅሕፍ ዘሎ መላእካ ይፅሕፋ እዩ ይብሉ ማለት እዩ። ወላ እዛ ነገር እዚኣ ጌጋ ኣይትኹን ገበን ኣይትኹን እቶም መላእካ ኩሉ ተውፅኦ ዘረባ ይፅሕፍዎ ስለ ዝኾኑ ስለዚ እቲ ተውፅኦ ዘረባ ኩሉ ክትጥንቀቕ ኣለካ ማለት እዩ። ከምቲ ተጠቐስናያ ማ የልፊظ ምን ቀውሊን ዝኾነ ይኹን ዘረባ ዝኾነ ይኹን ካብ መልሓስካ ዝወፅእ ዝኾነ ይኹን ድምፂ ተድምፆ ክትፀሓፍ እዩ። ተፀሓፉ ግን እቲ ኣጅሪ ዘለዎን ኣጅሪ ዘይብሉን እቲ መቕፃዕቲ ዘለዎን መቕፃዕቲ ዘይብሉን ፅባሕ ንሆ ኣላ ስብሓን ወተዓላ መምዩ ብኡ ክፈርደካ እዩ። ስለዚ ኩሉ ግዜ እቲ ንሕና ንሰምዖ እቲ ንዛረቦ እዝንና እንህቦ ኩሉ ግዜ ንዓና ዘገድስ ንዓና ዘድሊ ክኸውን እከሎ እዚ እዩ ትግቡእ። እንተ ደኣ ዘየድልየካን ዘየገድሰካን ኮይኑ ግን ተጠንቀቕ ካብዚ ነገር እዚ ክትርሐቕ ኣለካ ማለት እዩ። الإحسان أبسلمنا كل جزي عبي يعني أبزخون يخون أبزح أحاديث أبزح مخرطات النبي صلى الله عليه وسلم نرغبا مالتي بل كم مسرتنا كل تكبرات ود سيبنا كل تكبرات أسلامي أب أخو مركوزكم زلو النبي صلى الله عليه وسلم يقول لك على حديث إن الله كتب الإحسان على كل شيء إن الله كتب الإحسان على كل شيء الله سبحانه وتعالى بزعب سناي إن سناي نقر كل جزء الله سبحانه وتعالى كل آتي ويو إن الله كتب الإحسان على كل شيء فإذا قتلتم فأحسنوا القتلة وإذا ذبحتم فأحسنوا الذبح وليحد أحدكم شفرته وليرح ذبيحته. إذا حديث ذي الله سبحانه وتعالى في إحسان سناي بكل نجر نخركب أزيزنا عنا وكأ النبي صلى الله عليه وسلم يقول الله سبحانه وتعالى في إحسان بكل نخركب الله سبحانه وتعالى ኣዚዙ እዩ ይብሉ ማለት እዩ። ሓታ ኣብዚ ሓዲስ ፈኢذ ቀተልቱም ፈኣሕስኑ ቅትል ሓታ ንገዛ ርሱ ክትቀትል ከለኻ እውን ትቀታትላኻ ዓይኒ ዘለዎ ፍርሀ ኣላ ስብሓን ወተዓላ ዘለዎ ክኸውን ኣለዎ። ወላ እውን ንፀላኢኻ ኣብ መንጎኻ ናብ መንጎን ኩናት ኮይኑ ክትቃተል ከለኻ ክትቀትሎ ከለኻ ጥዑይ ኣቀታትላ ጌርካ ወላ እውን ቅተሎ ማለት እንተ ደኣ ሞይቱ መፂእካ ዘልዝሎን ቅተሎ እዚ ኩሉ ፋይዳ ስለ ዘይብሉ ካብ እሕሳን ቀትል ስለ ዘይኮነ ሰናይ ተግባር ስለ ዘይኮነ ኣላ ስብሓን ወተዓላ ካብዚ ነገር እዚ ከልኪሉና እዩ። ነቢ ስለ ላ ለ ሰለም እውን ከልኪሎምና እዩ። ንገዛእ ርእሱ እውን ሓታ ንእንስሳ ነታ በጊዕ ነታ እተሓርዳ እንስሳ ንክትበልዓልካ ክትሓርዳ ከለኻ ይብሉ ነቢ ስ ሰለም ወኢዛ ዘባሕቱም ፈኣሕሲኑ ዝድብሓ ተሓራርዳኹም እውን ሰናይ ተሓራርዳ ክኸውን ኣለዎ። ሙማት ሙማታ ኩሉ ሓደ ኢልካ ብዝኾነ ኣይተሓርዳን ኢኻ እንታይ ደኣ ከምዚ ኣብዚ ሓዲስ እዚ ወሊዩሕድ ኣሓድኩም ሸፍረተ ወሊዩሪሕ ዘቢሓተ ታኻራ ተሓርደላ ኩሉ ግዜ ዘላሕ ክትከውን ኣለዋ ምእንቲ እታ ትሕረዝ ዘላ ቀንጢፋ ንኽትመውት ክትዓርፍ ማለት እዩ። ሊዛሊክ እዚ ንገዛእ ርእሱ ትንፋስ እናሕለፍካ ከለኻ ናይ እዛ እንስሳ እዚኣ እውን ክትሓርዳ ከለኻ ክተቐንዝዋን ክተሳቕያን የብልካን። ምኽንያቱ እዚ ካብቲ ሰናይ ተግባር ካብቲ እሕሳን ስለ ዘይኮነ ፈላ ስብሓን ወተዓላ እቲ እሕሳን ንገዛእ ርእሱ ኣብ ኩሉ መዳያት ንኽርከብ ኣዚዙ እዩ። እሞ እቲ ዝዓበየ ደኣ እንታይ ጉዳይ ዲንካን ጉዳይ እስልምናኻን ጉዳይ ነፍስኻን እዚ እቲ ዝዓበየ ጉዳይ እንልካ ከምዚ ኣብዚ ሓዲስ ትረኣናዮ ሓታ ቲ ጉዳይ ናይ እንስሳ ነገር እውን النبي صلى الله عليه وسلم وليحد أحدكم شفرته وليريح ذبيحته وإذا ذبحتم فأحسنوا الذبح نسساة حرد وخلهم سناقركم حرد وإلا إذن كابوز عبيل آنات كان ويلن ناي نفسخان ناي من إسقاصات كان ناي تكبارات كان ناي كعلات كان ناي ركبات كان كله سناي خونا اللغة مالتي كابل بخا
እቲ ሓሰድ ዝበሃል ክርሀቕ ኣለዎ። ንወዲ ሰብ ውን ዘረብኡ ክሰምዑ ከለኻ ኩሉ ግዜ ዘረብኡ ወይ ከዓ ክትዛረቡ ከለኻ ዘረብኡ ክሰምዑ ከለኻ ኩሉ ግዜ ናብ ሰናይ ክትቀርብ ኣለካ ማለት እዩ። ኣብ ዘየድሊ ነገር እውን ክትኣቱ የብልካን። ብዛዕባ ሰይድና ሉቕማን ታሪክ ዝተጠቐሰ እንተ ደኣ ርኢና ይብል እኖ ንሉቕማን ልሓኪም ሰይድና ሉቕማን ሓደ ሰብኣይ መፅኡ ይሓቱ ማለት እዩ። ያ ሉቕማን እብሎ ኮፍ ኢሉ ከሎ ማለት ናምሃረ ከሎ ሕክማ እናውሃበ ከሎ እናዓለመ ከሎ መፅኡ ያ ሉቕማን እብሎ ኣለስታ ኩንተ ዓብደን ሊበኒ ፉላን፣ አንታ ሉቕማን ንስኻስ ናይ እንዳኹ ሶባርያ ኣሎ ይነበርካን? ቃለ ናዓም እወ ይብል። ቃለ ኣለስተ ኩንተ ተርዓ ልቀነመ ፊ ጀበሊ ከዛ? ቃለ ናዓም። ጓሳ እንዶ ይነበርካ ናብ ከምዝኣመሰለ ጎቦ ከምዝኣመሰለ ቦታ ኢሉ ይሓቶ እወ እብሎ ብድሕሪ ይብሎ ቃለ ማ በለغ ቢካ ማ ኣራ ልኣን፣ እንታይ ደኣ ኣሉ ኣብዚ መርተባ እዚ ኣብዚ ደረጃ እዚ ኣብዚ መድረኽ እዚ ዘብፅሓካ ንሰብ ክተምህርን ንኽትዕልምን ፍልጠት ንኽትብን ተረኸብካ ኢሉ ይሓቶ። ቃለ ቀደሩ ላህ፣ ቀዳማይ ነገር እዚ ረቢ ዝቀደሮ እዩ። ብድሕሪኡ ድማ ወስድቁ ልሓዲት፣ ኣነ ድማ ፈፂሚ ሓሶት ዝዛረባይ ነበርኩን ዝዛረባይ ኩሉ ቁኑዕ ሓቂ ስለ ዝነበረ ተሳለሰይቲ ምዛ ሓዲትና ናይ ሎም መዓልቲ ተኣሳሰረት። ቃል ወዓደም ድኹሊ ፊማ ላ ያዕኒኒ፣ ወዓደም ድኹሊ ፊማ ላ ያዕኒኒ፣ ከምኡ ውን ኣብ ዘየድልየኒ ነገር ስለ ዘይኣቱ ኣብ ዘየድልየኒ ነገር እውን ይኣቱ ስለ ዘይነበርኩ እዚ እዩ ንዓይ ኣብዚ ደረጃ እዚ ኣብፅሑኒ ዘሎ ይብል። ويقول الله سبحانه وتعالى ومن يؤت الحكمة فقد أوتي خيرا كثيرا. لقمان حكمة واهب إذا حكمة زي فلت الطبب إيو قلت إيو إذا أساسر، فلذلك إذا هن حري عبي خير سناي سنزخوني السود المالي كافتي تنكتات نايزي حكمة زي نايزي لبونا زي نايزي طبب زي انتا إنيرو عدم دخوله فيما لا يعني أبزيد ليو نقر ይኣቱ ስለ ዘይነበረ። ስለዚ ደቂ ሰብ እንተ ደኣ ክዕረዩ ኮይኖም መገዶም ዝሓዙ ህይወቶም ኩሉ ሰናይ ክኸውን እንተ ደኣ ኮይኑ እቲ መነባብሮ እውን ክዕረን ክመዓራረን እንተ ደኣ ኮይኑ እዚ ጠባይ እዚ ሒዝና ክንከይድን ከለና እዩ። ዝኾነ ይኹን ኣስላማይ እንተ ደኣ እዚ ሓዲስ እዚ ኣብ ነፍሱ ኣብ ገዝኡ ኣብ ስሩሑ ኣብ ምንቅስቓሳቱ ኣብ ንጥፈታቱ ኣተግቢርዎ ደረቱን ዶቡን ፈሊጡ እንተ ደኣ ተንቀሳቂሱ ህይወት ወዲ ሰብ ህይወት ናይቲ ነብሮ ህብረተሰብ ስርዓት ዝሓዘ ምኾነ ነይሩ፣ ቀጢሉ ምኸደ ነይሩ። ግን መብዛሕቲ ግዜ እንታይ ኢና ንርኢ? እቲ ናፍቲ ዘየገድሶ እንተ ደኣ ሓቲትካዮ 20 ካብ 100 30 ካብ 100 ካብ ግዚኡ ኣብ ዘገድሶ ነገር ከጥፍኦ ከሎ እቲ ዝተረፈ 70 ካብ 100 ኣብ ዘየድልዮ ጣልቃ እናኣተወ ዘየድልዮ ዘረባ እናተዛረበ ኣብ ዘይስርሑ እናኣተወ ዘጥፍኦ ሰብ ንረክብ ማለት እዩ። ምክንያቱ እዚ እንታይ ገይሩ እቲ ከመይ ገይሩ እቲ ኣበየሎ እቲ ከመይ ገይሩ መፅኡ እናበለ ነትነትን የለኻኻዕ ማለት እዩ። ምናልባሽ እዚ ጉዳይ እዚ ኣብ ምንታይ ተብፅያ ክነብሮ ክበርሃልና እንተ ደኣ ኮይኑ ሰባት ኣለዉ ንኣብነት ብዝያዳ እቲ ጉዳይ እንተደኣ ርእናዮ ምናልባሽ ኣሕዋትና እተን ደቂ ኣንስትዮ ዕላል ስለ ዝፈትዋ ኣብቲ ዕላለን ኣብዚ ነገር እዚ ብዙሕ ነገር ክወጥቃ ኸእለ ንኣብነት እንተ ደኣ ሓንቲ መሓዘአን ሓፍተን ገለ ተመርዕያ ብሰብኣያ ፅቡቕ ትነብር ብዘይገድስ እንታይ ኣለዎ እንታይ ይብሉን ወላ ሓንቲ ነዚ ነገር እዚ ከይተገደሰትሉ ፅቡቕ እናኸለት ከላ ምናልባሽ መሓዛኣ ትመፃ ሓፍታ ትመፃ ኣዲኣ ትመፃ ገዛኣ መፅአን ክሪኣ እንከልዋ እንተ ደኣ እቲ ኣብ ገዛ ዘሎ ኣቑሑት እንተ ደኣ ዘይዓጀበን እቲ ገዛ ኣቀማምጥኡን ተዘይዓጀበን እምበኣ ከመይ ጌርክ ዳ እንተ ከምዚ ኣብዚ ትነብርለኺ ከምዚ ከምዚ ግበርለይ ዘይትብሉ እዚ ግበርለይ ዘይትብልዮ በዓል ክሶን ክሶን ከምዚ ኣይገብርለንን እዩ ሰብኣየን እናበላ ሕጂ ይኣትዋ ማለት እዩ። እዚ እንታይ መስላ ንኣብነት ዕላል መስላ ግን እዚ ነገር እዚ ንዓ ዘርኢ ይኮነን እዛ ሰብ እዚኣ ምስ ሰብኣያ ብሰላም ብፍቕሪ ትነብር ኣላ
እሞ ሕጂ እዘን ሰባት እዚአን መፅአን ኣብዘየድልየን ጣልቃዓትየን እቲ ምዉቕ ዝነበረ ፍቕሪ ዝመልኦ ዝነበረ ስድራ ንዕኡ እንታይ እትዋ ኣለዋ ማለት እዩ ሕንፍሽ ምሽ እትዋ ኣለዋ ብዘየድልየን ኣትየን ዘይየድልየን ዘረባ ተዛሪበን ይኸዳ እዚ ዘረባ እዚ ፅባሕ ንግሆ መባኣስን መናቆቱን ይኸውን ማለት እዩ ኣብ መንጎ መን ኣብ መንጎ ሰብኣይን ኣብ መንጎ ሰበይትን እዚ ሕጂ እንታይ እዩ ዝርእየና ዘየድሊ ዘረባ ምዝራብ ኩሉ ግዜ ኣየድልን እዩ ዘረባና ኩሉ ግዜ ረቢ ዝፈትዎን ረቢ ዝደልዮን ጥራይ ክኸውን ኣለዎ ኣብዘይ የድልየና ነገር ክንኣትውን ክንዛረብን የብልናን ግን ክንርድኦ ዘለና ምናልባሽ ሓደ ሰብ እውን እብለካኸ እሞ ንሓደ ነሲሓ ክትህብ ከለኻ ኸ ከመይ እዩ ንሓደ ሰብ ነሲሓ ክንህብ ከለናስ ከመይ እዩ ንኣብነት ሓደ ሰብ ክጋገ ትሪኦ ኣለኻ ረቢ ዘይፈትዎ ስራሕ ክሰርሕ ትሪኦ ኣለኻ ንኣብነት ምናልባሽ ንዓ እዚ ዝጌጋ ይተ እንታይ ኣተወካ ስኻ ኣብዘየድልየካ ይትእቶ ኢሉ ምናልባሽ እውን በዚ ሓዲስ እዚ ምን ሕስኒ እስላም ልመርእ ተርክሁ ማላ ያዕኒ ክብለካ እንተ ደኣ ኮይኑ እዚ ዘረባ እዚ ጌጋ ኸውን ማለት እዩ ምክንያቱ እቲ ነሲሓ ንዝኾነ ይኹን ኣስላማይ ንኽትህብ ክትመኽሮ ክትላበዎ እዚ ካብቲ መሰል ኣስላማይ ነስላማይ ዝግብኦ እዩ እቲ ኣምር ብማዕሩፍ ወናሃይ ዓን ሙንከር ዝበሃል እውን ንሰናይ ኩሉ ግዜ ክትሕብርን ካብ ጌበናት እከይ ተግባራት ን ካብኡ ክትጠንቅቕን ደቂ ሰብን ጌጋ ኢልካ ክትዛረብን እዚ ንገዛ ርእሱ ሓደ ካፍቲ ዋጅባት እዩ ከምቲ ቅድሚ ሕጂ ዝጠቐስናዮ እነቢ ስ ሰለም ቃል ኣዲኑ ነሲሓ ቁልና ሊመን ያ ረሱላ ላህ ኢሎም እውን ምስ ሓተቱ ካብቶም ተጠቐሶም ወሊኣመት ልሙስልሚን ወዓመትህም ማለት ንኩሎም ኣስላምን ነቶም ኣእማ እቶም መራሕትን እቶም ዓመት ልሙስልሚን ኩሎም ቶም ሓፋሽ ኣስላም እውን ክትመኽሮም ሰናይ ኣበይ ከም ዘሎ ክትነግሮም ጌጋ እንተ ደኣ ኮይኑ ጌጋ ኢልካ ክትሕብሮም ከለኻ እዚ ንዓኻ ዝገድስ እዩ ምክንያቱ ትዛረቦ ዘለካ ፋይዳ ዘለዎ ጥቕሚ ዘለዎ ዘረባ ስለ ዝኾነ እምበር እዚ ኣብ ዘየድልየካ ኣቲኻ ጣልቃ ኣይበሃልን እዩ ምክንያቱ እዚ ንዓኻ ዘርኢ ጉዳይ እዩ ምክንያቱ ተኣዚዝካ ካብ ኣላ ስብሓን ወተዓላ ጌጋ እንተ ደኣ ሪኢኻ ጌጋ ኢሉ ክትብል ንጌጋ ነዚ ጌጋ ዝንኽትዕርዮ ዋጅብ እንተ ደኣ ተገዲፉ ማዕሩፍ እንተ ደኣ ዘይግበር ኣሎ ኮይኑ እውን ነዚ ማዕሩፍ እዚ ንኽግበር ንኸስፋሕፍሕ ክትዛረብ ኣለካ ክትቃለስ ኣለካ ማለት እዩ ስለዚ ምናልባሽ ኣብዚ ጌጋ እዚ ንኸይንወድቕ ገለገለ ሰብ እውን ጌጋ ኸይርድኡ እቲ ንዓኻ ኣይርእን እዩ ዝበሃል ነገር እንታይ እዩ እቲ ናባኻ ንዓኻ ጥቕሚ ዘይብሉ ነገር ክኸውን ከሎ ኣብ ኣዱንያኻን ኣብ ኣኼራኻን ፋኢዳ ዘይብሉ ኣጅሪ ናይ ኣዱንያ ዘይትረኽበሉን ኣጅሪ ናይ ኣኼራ ዘይትረኽበሉ ነገር ክኸውን ከሎ እዚ ነገር እዚ ኣይትቐርቦን ኢኻ ግን እንተ ደኣ ኣጅሪ ናይ ኣኼራ ትረኽበሉ ኮንካ ኣምር ብልማዕሩፍ ኮይኑ ምምካር ኮይኑ ንሰብ ምሕባር ኮይኑ ዳዕዋ ምግባር እንተ ደኣ ኮይኑ ወላ እውን እቶም ትዛረቦም ዘለኻ ሰባት እዚ ነገር እዚ ዘእትወካ ኣይኮነን ይበሉ ካልኣ እምበር ኣላ ስብሓን ወተዓላ ዳዕዋ ግበር ስለ ዝበለካ ኣላ ስብሓን ወተዓላ ኣምር ብልማዕሩፍ ግበር ወናሃይ ዓን ሙንከር ስለ ዝበለካ ኣምር ብልማዕሩፍ ክትገብር ናሃይ ዓን ሙንከር ክትገብር ሰብ ንኽትመክር ነሲሓ ንኽትገብር ሰናዮም ደሊኻ ሰናይ ክትሕብሮም ከለኻ እዚ ፋይዳን መስላሓን ጥቕምን ረብሓን ንዓኻ ኣጅር ኣለዎ ነቲ ሓውኻ ኣስላማይ እውን ነቲ ሓውኻ ካልእ ዓሌትን ይኹን ካልእ ዲን ይኹን ናብ ኸይር ናብ ሰናይ ክትሕብሮ ከለኻ እዚ ንዕኡ ይጠቕሞ ስለ ዝኾነ እዚ ፈፂሙ ንዓኻ ዘርኢ ጉዳይ ኣይኮነና ይበሃልን እዩ በል እዚ ንዓኻ ዘርኢ ጉዳይ እዩ ካልኣይ ነገር እውን ናይ ኣዱንያ ነገር እተ ኮይኑ ስራሕ ትረብሓሉን ትኸስበሉን ፍልጠት ትውስኸሉን እቶትካ ትድርበሉን ብሓላል እተ ኮይኑ እውን እዚ ጉዳይ እዚ ተገዲስካ ንኽትሰርሖ ምንም ጌጋ ኣይኮነን ክትሰርሕ ኣለካ ምክንያቱ ናይ ኣዱንያ ፋይዳ እውን ስለ ትረኽበሉ ዘለካ ኣብ መጨረሻ ክንብሎ ንኽእል እዚ ሓዲስ እዚ ካፍቲ እንጥቀሞ ሕፅር ሕፅር ዝበለ ፋይዳታት ክንጠቅስ እንተ ደኣ ኮይንና ብሓፈሽኡ ምስ ተዛረብናሉ ተን ኩና ኣርባዕተ ነጥቢ ኮይነን ንኣብነት ተን ፅሟቕ ናይዚ ሓዲስ እዚ ኣብአን ክንፀምቆ ንኽእል ቀዳማይ ነገር እዚ ሓዲስ እዚ እንታይ እዩ ዝብለና ዘሎ ግዜና ኩሉ ክንጥቀመሉ ከም ዘለና ንግዜና ክንግደስ ብግዜና ክንግደስ ከም ዘለና ስለዚ ዝኾነ ይኹን ወቅቲ ፅባሕ ንጎ ክትሕተተሉ ስለ ዝኾንካ ኣብ ቅድሚ ኣላ ስብሓን ወተዓላ እዚ ሰዓታት እዚ ግዜያት እዚ ኣብ ኼር ኣብ ጠቕሚ ኣብ ረብሓ ዘለዎ ነገር ክትጥቀመሉ
ይግባእካ ኣብ ረብሓን ኣብ ጥቕሚ ዘለዎ ነገር ከተሕልፎ ኣለካ ፈፂሙ ዝኾነ ይኹን ግዜ ኣብ ዘይጠቅም ነገር ኣብ ረብሓ ዘይብሉ ነገር ከተጥፍኡ ከም ዘይብልካ እዘን እስትፍማር ኣልወቅት ግዜና ክንጥቀመሉ ከም ዘለና ክነራብሖ ንጥቕሚና ክንገብሩ ከም ዘለና ከምኡ ውን እዚ ሓዲስ እዚ ንምንታይ ደፋፍኣና ዘሎ ካብ ኩሉ ረብሓ ዘይብሉ ዘይጠቅም ነገራት ፍረ ዘይብሉ ነገራት እውን ፈፂምና ክንግደሰሉ ከም ዘይብልና ካብኡ ክንርሐቕ ከም ዘለና እቲ ኩሉ ንግደሰሉን ተገዲስና እውን ግዜናን ፀዓትናን ክእለትናን ኩሉ እንህቦ ድማኒ ነቲ ፋይዳ ዘለዎ ነገር ነቲ ልዑል ክቡር ዝኾነ ነገር ክኸውን ኣለዎ ናብቲ ክቡር ናብቲ ልዑሉ ናብኡ ከነተኩር ኣለና ዳኣ እምበር ኣብቲ ሕሱርን ውድቕን ናብኡ ፈፂምና ገልፅ ከም ዘይብልና ዘየድሊ ዘረባ ዘየድሊ ዕላል ዘየድሪ በለካ ላክዓካ እዚ ከምዚ ኮይኑ ኣብቲ ኮይኑ እዚ ክዳን እዚ ስለምንታይ ከምዚ ጌርካያ ስለምንታይ እዚ ክዳን ተኸዲንካ ትኸይድ ኣለኻ ስለምንታይ ዝብልዕ ዘይትበልዕ እናበልካ እዚታት ምሕታት ኣየድልን እዩ ሓደ ሰብ ብለካ ከዓነ ተመርዒየ ከምዝኣመሰለ ክብለካ ከሎ ኣብ ክንዲ መብሩክ ረቢ ባርኸልካ ትባርኾ እሞ እዛ ሰበይቲ እዚኣ ጓል መንያ ከመይ ጌርካ ረኺብካያ መዓስ ነሩቲ ሕፀኹም ኣበይ ተፋሪጥካ የልካ ስቕልካ ዘየድሊ ሕቶታት ክትሓት ከለካ እዚ ኣየድልን እዩ ስለዚ እዚ ሰብ እዚ ትብርዒ ተዳፈጥካ መብሩክ ትብሎ እቲ ዝግባእ ድዓ ትገብረሉ ዳኣ እምበር ንዓኻ ዘይርአ ነገራት ክትሓትት ኣየድልን እዩ። ከምኡውን ሳለሳይ ነጥቢ እዚ ሓዲስ እዚ እንታይ ዘርእየና ዘሎ ነፍሲ ወዲ ሰብ ኩሉ ግዜ ምናልባሽ ኣብ ዘየድሊ ነገራት ግዜኣ ተጠፍእ ትኸውን። ስለዚ ንዛ ነፍስኻ እዚኣ ክትቃለስ ከም ዘለካ እዛ ነፍሲ እዚኣ ቃልሲኡ ዘድያ ሙጃሃዳ መገዲ ሓቂ ኣትሒዝካያ ንኽትከይድ ብቕንዕና ንኽትከይድ እንተ ደኣ ኮይኑ እዛ ነፍሲ እዚኣ ሱቕ ኢላ በዕላ ኣይትኸደልካን እያ። እንታይ ደኣ ኩሉ ግዜ ምቅላስ የድልያ ማለት እዩ። ምክንያቱ ሻህዋ ኣሎ ውንታ ናይ ነፍሲ ኣሎ ናይ ስምዒትካ ምርዋይ ኣሎ። እዚ ኩሉ ካብቲ ትእዛዝ ኣላ ስብሓን ወተዓላ ዝወፅ ክኸውን ስለ ዝኽእል ኩሉ ግዜ ነፍስና ክንቃለስ ከም ዘለና ኩሉ ግዜ እዛ ነፍስና ዝበለትና ንየማን ክድ ፀጋም ክድ ዝበለትካ ውንታኻ ጎይታኻ ክኸውን የብሉን። እንታይ ደኣ ኩሉ ግዜ ጎይታኻ ኣላ ስብሓን ወተዓላ ስለ ዝኾነ ትእዛዛት ኣላ ስብሓን ወተዓላ ጥራይ ሒዝካን ነዚ ትእዛዛት እዚ ከተተግብር ክትቃለሳ ኣለካ ማለት እዩ። ነፍስኻ እውን ክትቃለሳ ኣለካ። ከምኡ ውን ካብቲ ፋይዳታት ዝሓሪዝ ዝጥቀሞ ራብዓይ ነጥቢ ማለት እዩ ኩሉ ግዜ እንተ ደኣ ኣብ ዘየድልየካ ነገር ጣልቃ ተኣቱ እንተ ደኣ ኮንካ መብዝሕትኡ ግዜ ወይ ከዓ ኩሉ ግዜ ኣበዩ እዚ ባእስን ምግርጫውን እዩ ትርፉ። ምክንያቱ ኣብ ዘየድልየካ ነገር ክትኣቱ ከለካ እቲ ቅድሚኻ ዘሎ እውን እንታይ ኣተወካ ክብለካ እዩ ንስኻ ድማ ክትመልሰሉ ኢኻ እሱ ክምልሰልካ እዩ እንታይ ይኸውን ማለት እዩ መጨረሻ ባእስን ምንቋትን ምቀታልን ይኸውን ማለት እዩ። ስለዚ እዚ ሓዲስ እዚ ንገዛእ ርእሱ ንሕና ብሰላም ክን ንነብር እንታ እስላማይ ብሰላም ምእንቲ ንክትነብር እንታ እስላማይ ምእንቲ ኣብ ኣዱንያኻ ብፍቕርን ብስኒትን ምስ ኣሕዋትካ ምስቶም ህብረተሰብካ ምስ ቤተሰብካ ምስ ኩሎም ተሳኒኻን ተፋቒርካን ተሓቋቒፍካ ምእንቲ ንኽትነብር እንታይ ክትገብር ኣለካ? እዚ ሎም መዓልት እዚ ዝፍተንተናዮ ሓዲት ክትተግብር ኣለካ ማለት እዩ። ምን ሑስኒ እስላም ልመርእ ተርክሁ ማላ ያዕኒ ክንደይ ሰብ ኣሎ ብሰንኪ ኣብ ዘይድዮ ነገር ብምእታዉ ምስ ሓዉ ተባእሰ ምስ ስድራ ቤቱ ተራሓቐ ምስ ኣዝማዱ ዘይልከፍ ዘይቅረብ ኮይኑ ዝነብር። ስለዚ እዚ ሓዲስ እዚ ዓብ ሓዲስ እዩ። እዚ ሓዲስ እዚ ዓብዪ ምኽሪ ዓብዪ ለበዋዩ ነቢ ስለ ላሁ ለ ወሰለም ገዲፎምና ዘለዉ ሓፂር ሓዲፍ ዓብ ትርጉም ዝሓዘለ ዓብዪ ፍረ ዓብዪ ፋይዳ ዝሓዘለ ስለ ዝኾነ ኩላህና ኣሕዋት ኣሓት ነዚ ሓዲስ እዚ ንኸነተግብር እንሻ ላ ለይትን መዓልትን ክንቃለስ ኣለና። ኣላ ስብሓን ወተዓላ ድማ ደገፉን ሓገዙን ክልወሃልና እንሻ ላ ደጊምና ደጋጊምና ዱዓ ንገብር። ኣላ ስብሓን ወተዓላ ድማ ነስ ኣላ ስብሓን ወተዓላ ኣን ዩሪና ልሓቅ ሓቃ ወየርዙቀና እትባዓ ወዩሪና ልባጢለ ባጢላ ወየርዙቀና እጅትናባ ኩሉ ግዜ እቲ ሓቂ ሓቂ ገይሩ ክርእየና ኣላ ስብሓን ወተዓላ ንልምኖ። እታ ኮንቱ እታ ባጢል ድማ ኣላ ስብሓን ወተዓላ ኮንቱ ከም ምዃና ክገልሃልናን ከብረሃልናን እከሎ እንሻ ላ መገዲ ሓቂ ሒዝና ንክንከይድ ዱዓ እናገበርና ናይ ሎም መዓልቲ ደርስና ብዙ ይድምደም እንሻ ላ።